በሌላ ሲኒማ ቤት አልገጠመንም፣ ክፍያችን ወዲያው ነው የሚሰጠው ይላሉ። ሌላው ሲኒማ ቤት እንዴት አደረፈ? ሌላ ሲኒማ ቤት በሁለት ይከፈላል። አንዱ የራሳቸው ህንፃ ኖሯቸው የራሳቸው ህንፃ ላይ ሲኒማ ያደረጉና ተከራይ ሲኒማ ቤቶች ናቸው። ያለ መክፈል ችግር በአብዛኛው የሚከሰተው ተከራይ ሲኒማ ቤቶች ናቸው። ተከራዮች መክፈል አቅቷቸው የተዘጉ አሉ ብዙ። ሰው ምርጫው የኔ ወይ መዝጋት ነው ወይ ደግሞ እዳ አንከባለው መቀጠል ነው። እኔ የመረጥኩት ከመዝጋት እዳ አንከባለው መቀጠል ይሻላል የሚል ነው ለሁላችንም። ምክንያቱም ይሄ መጥፎ ጊዜ ያልፋል። ግን ደግሞ የሚጨነቁለት ስሞት እርሶ ከገንዘብ ጋር በተገናኘ ስሙ እየተነሳ ነው። ወደ ፍርድ ቤትም አንዳንድ ኬዞች ሄደዋል። እኔ ከስሜ በላይ ለኢንዱስትሪው መቀጠል ነው ማሰብ። ነገ ሌጋሲ ይሆናል። ምንም ጽፈዋለሁ በመጽሐፍ ነገ ሌጋሲ ይሆናል። ይሄ መስዋዕትነት አሁን ለምሳሌ የተስተካከለ ነው። አሁን ለምሳሌ ሲኒማ ቤቶቹ ራሳቸውን ችለው የባለ ፊልሞችን ክፍያ እየከፈሉ ማትረፍ ጀምረዋል። የተረፈው ገንዘብ ደግሞ ወደ ኋላ ሄዶ ላልተከፈላቸው እየተከፈለ ነው። ይህንን መስዋዕት ከፍዬ ባላመጣው ኖሮ ይሄ ቀን አይመጣም ነበር። ስለዚህ ከስሜ በላይ ኢንዱስትሪው ያሳስበኛል። መስዋዕትነቱን መክፈል ያለበት ኮርሶ ነው እንጂ የፊልም የሸጡሎት ሰዎች ወይም ቤት ያከራዩት ሰዎች ናቸው ወይ ከእርሶ ጋር መስዋዕትነቱ የሚከፍሉት? ፓሽኑ የእርሶ ነው። አንተ ለኞች ነበር መስዋዕትነት በመክፈል ስላሉ ነው። እርሶ መስዋዕትነቱን ሲከፍሉ ወደ እርሶ ፊልም የሚያመጡ ወደ አንተ ፊልም የሚያመጡ ሰዎች አብረው ለምን መስዋዕት ይሆናሉ? ለምሳሌ ሁለት ክሶችን ላንሳ። ከእርሶ ጋር የተገናኘ በቅርቡ በጥቅምት 6 2011 የፌዴራል ፍርድ ቤት 6ኛ ፍትሐብሔር ችሎት ልደታ ምድብ በእርሶ ላይ ያስተላለፈው ውሳኔ ነው። በመዝገብ ቁጥር 17-5-1-19 ላይ ያውቁት ይሆን አላውቅም። ይሄ በ 3.5 ሚሊዮን ብር እዳ እንዲከፍሉ የተፈረደቦት ነው። ከላፍቶ ሞል ኪራይ ጋር የተያዘ እርሶ ዋጋ ሊከፍሉ ይችላሉ። አከራዮች ለምን ዋጋ ይከፍላሉ? እርሶ መስዋዕት ሊሆኑ ይችላሉ። ፊልም የሚሰጡት ሰዎችና ፊልማቸውን ለተዋናይ ከፍለው ለምን ከፍለው እርሶ ጋር የሚያመጡ ሰዎች ለምን መስዋዕት ይሆናሉ? እና ይህንንም የፍርድ ሂደት ያውቁታሉ ወይ? ምንስ ያደርጋሉ? ከነ ወለዱ እንዲከፍሉ ነው ፍርድ ቤቱ የበየነቦት ያውቁታል? አውቀዋለሁ። አሁን ጠበቃዬ ነግሮኛል። ላፍቶ ሞል እንዳልኩሽ የወር ኪራዩ 287,000 ብር ነበር። ኪራዩ የተጠራቀመው በእንውጣና አትወጡም በሁለታችን በሚደረግ ዳያሎግ ነው። መጨረሻ ላይ እኛ መውጣት ስላለብን ስንወጣ ኢንጂነር ኃይሉ ሻውል ቤት ነው እና በእንውጣለን አትወጡም ድርድር ነው የቆየው እንጂ እኛ እዳው ሳይጠራቀም መውጣት ፈልገን ነበር። ይሄን እናረግላችኋለን፣ ይሄን ሳይድ እንሰጣችኋለን፣ በዚህ እናካክስላችኋለን በሚል ቤተሰባዊ ድርድር ሳንወጣ ቀረ እንጂ ኪሳራው በጣም በልቶን መውጣት ከፈለግን ከስምንት ወር በኋላ ነው ይወጣል። እነዛ ስምንት ወሮች ዳያሎግ በምናደርግባቸው ስምንት ወሮች እኛ ላይ ነበር ኪራይ ሲቆጥሩ የነበረው። ገበያው ድርጅቱ ለምን ሲኒማውን አሸገው? መጨረሻ ላይ እኛ ኦፈር ሰጠን፣ 90%ን ውሰዱ እናንተ የፊልሙን ገቢ የባለ ፊልሞቹን ክፈሉና የተረፈውን 90% ውሰዱ፣ ለእኛ ለስራ ማስኬጃ ብቻ 10% ስጡን ብለን ጠየቅን። በቃ አንችልም፣ ኪራይ መክፈል አንችልም። ሰው ኪራይ መክፈል የማንችል ከሆነ ይሄ ነው ያለው አማራጭ ስንላቸው በነጋታው አሸጉትና በቃ ወጥዋል። ስለዚህ ከዛ ወጣንና እቃችንም እዛ ነው፣ የካፌው እቃዎች፣ የካፌውም፣ የፕሮጀክተሩም ሁሉም ነገር እዛ ነው። ምንም ነገር ይዘን አልወጣን፣ አሸጉብን። ይሄ አሁን እኛ እዛ ሲኒማ ቤት ከጀመርን ጀምሮ እስከ መጨረሻው ድረስ ብር ወደ ቤታችን ይዘን አልሄድን። ምንም አልሆነም። መጨረሻ ላይ ያወጣን ፍርድ ቤት ሄደ ከይዙ ማለት ነው። ይሁን ጥሩ ነው። ከፊልም አንወጣም። ሶስት ማዕዘን የጠቅላይ ሚኒስትር ዶክተር አብይ አህመድ ድርሰት ነው ተብሏል። እሳቸውም ብለዋል፣ ተሳትፌበታለሁ ብለዋል። ምን ያክል ተሳተፉ? እንዴት ተሰራችሁት? ይገርምሻል፣ ቅድም ስልኬን ያዘጋኝ ጉዳይ ይሄ ነው። ዶክተር አብይ አሁን የሀገር መሪ ናቸው፣ ግን ከህዝብ ውስጥ የወጡ መሪ ናቸው። ስለዚህ ህዝብ ውስጥ በነበረው ሶሻል ፋብሪካቸው ውስጥ
ካገኘዋቸው አርቲስቶች መሃል አንዱ ለዚህ የሳቸውን ድርሰት የማንበብ እድሉ ነበረኝ። የኔን ድርሰት የማንበብ እድሉ ነበራቸው። ሶስት ማዕዘን ሙሉ ለሙሉ በሚባል ደረጃ ድርሰቱ የቴድሮስ ተሾመ ወይም ለንግግር የሚቀርብም አይደለም። ግን እሳቸው የእሳቸውን ድርሰት ባነበብኩበት ወቅት የኔንም ድርሰት አስነበባቸው ነበር እና ሜጀር የሆነ ለውጥ አምጥተዋል ስቶሪው ላይ። ስለዚህ ጠቅላይ ሚኒስትሩ ዋሽቷል? አልዋሹም። በተወሰነ መልኩ ተሳትፌበታለሁ አሉ እንጂ ድርሰቱ የኔ ነው አላሉም እሳቸው። ስለዚህ በተወሰነ መልኩ ድርሰት ውስጥ ነበሩ እያልኩ ነው እኮ። በተወሰነ መልኩ መሳተፍ ማለት ተሰርቶ የቀረበው ላይ ሀሳቦች ማቅረብ፣ አስተያየት መስጠት። ለምሳሌ የዛፉ ተረት፣ አንድ ዛፍ ነበረ፣ ጫካዎች ዛፎቹ ደበደቧቸው፣ አራዊቶቹን አስወጣቸው ምናምን፣ ደስ የሚል ተረት ነው። ሙሉ ለሙሉ የዶክተር አብይ ሀሳብ ነው ከነ ተረቱ። ሌላ አንድ ጊዜ ሚሊኒየም አዳራሽ፣ እንደውም አሁን ስልጣን ከያዙ በኋላ ሚሊኒየም አዳራሽ መሪና ህዝብ ካልተገናኙ መምራት ሳይሆን መንዳት ነው ያሉት ነገር ነበር። ታስታውሻለሽ? የዚህ የዶክተር ምህረት የማነቃቂያ ንግግር ባደረጉ ጊዜ በእንግድነት መጥተው መሪና ህዝብ ልብ ለልብ ካልተገናኙ፣ መሪው በእውቀት ካልመራ መንዳት ነው እንጂ መምራት አይደለም ብለው መድረክ ላይ ሲናገሩ ሰምቻቸዋለሁ። ይህንን ሀሳብ ከዚያ በፊት መጀመሪያ እኔ ጋር ለማውራት እድሉ በነበረን ጊዜ አውርተውኝ ነበር እና ይህን ሀሳብ መክተት አለብን ፊልም ውስጥ የሚል ሀሳብ ነበራቸው። ስለዚህ ይህንን በድፍረት መናገር ወኔው ስላነሰኝ በሜታፎር ያደረኩት ሙሉ ለሙሉ የእሳቸው ሀሳብ ነው። አንድ ሰካራም ከሬስቶራንት ውስጥ ይወጣና የመኪናውን የኋላ በር ይከፍታል፣ ይገባና ከዛ መሪውን ፈልጎ ያጠዋል። እንዴ መሪ የት አለ ይላል። ሲያየው እዛ ጋ ነው። እንዴ መሪ እዛ ጋ ነህ እንዴ ይልና ተሻግሮ ወንበሩን መሪውን ሲይዘው መሪው ይጮዋል። ከዛ አስነስቶት ሲሄድ ደግሞ ይገለበጥና አደጋ ይደርስበታል። ይሄ በጣም ትልቅ ሜታፎር ነው፣ የእሳቸው ሀሳብ ነው። እኛ ህዝቦች መሪዎቻችንን አናቅም። ዝም ብለን ሄደን የኋላ ወንበር ላይ እንሳፈራለን፣ ከመሪዎቻችን ጋር አንተዋወቅም። በተቃውሞም ጎራ ያለ ነው፣ በድጋፍም ጎራ ያለ ነው። ሰዎች ስለ መሪዎቻችን ምንም ሳናቅ ጩኸት እየሰማን ነው የምንሳፈረው። ስለዚህ በእውቀት የተደገፈ ኢንቮልቭመንት ነው ሊኖረን የሚገባው ፖለቲካ ውስጥ። አለበለዚያ መሪዎቻችን ይጮሃሉ፣ ግን የሚናገሩትን በተግባር አይተገብሩም፣ ወስደው ይገለብጡናል ማለት ነው። እና ይህንን ሀሳብ ሙሉ ለሙሉ እኔ በሜታፎር ሰርቸዋለሁ። ኢንስፓየር ያደረጉኝ እሳቸው ናቸው። በተረፈ ሌላው ሶስተኛውና ሜጀር የሆነው ሶስት ማዕዘን ላይ ዶክተሩ ኤርትራዊው ዶክተር ሊያገባት ይፈልግ ነበር የሆነት። ስለዚህ ከሰለሞን ጋር እንዲጣሉ ይፈልግ ነበር። እኔ የሰራሁት ካራክተር ላይ ከሰለሞን ካራክተር ጋር እንዲጣሉ ይፈልግ ነበር። እሳቸው ደግሞ የኢትዮጵያና የኤርትራ ህዝቦች በመካከላቸው ክፉ ሰው መኖር የለበትም በፍጹም፣ ቻሌንጅ ሊያረጋቸው የሚገባው ሲቹዌሽኑ ነው እንጂ እኩይ ባህሪያት በመሳል የለብንም። ይሄ አርት ሌጋሲ ነው፣ አርት ለዘላለም የሚቆይ ነገር ነው። ስለዚህ በሁለቱ ህዝቦች መካከል እኩይ ካራክተር ባይኖር ጥሩ ነው የሚል ሀሳብ ነበራቸው። ይህን ሙሉ ሀሳባቸውን ተቀብዬ ዶክተሩን እንደውም እንዲረዳቸው እንዲያግዛቸው እስከ መጨረሻው አብሯቸው እንዲሆን አደረግኩት ማለት ነው። ሶስት ማዕዘን ክስ ገጥሞት ነበረ። አዲስ አድማስ እንዳወጣው እዚህ አለ አጠገቤ፣ ምናልባት ረስተውት ከሆነ። አይ ተከስሼ ነበር አስታውሳለሁ። በ10 ሚሊዮን በጣም ብዙ ነው። ካሳ ተደርጎ ነበር፣ ብርም ታግዶቦት ነበር። በዘመን ባንክ የነበረውት ዕዳ ገንዘብ ታግዶቦት ነበረ። ይገባኛል ጥያቄ ነው። በፍትሐብሔር ክርክር ነበረ። በ2006 ዓመተ ምህረት ነው ፍርድ ቤት ክሱ የቀረበው። በአርቲስት ቴዎድሮስ ተሾመ ላይ ይላል። ፍቅር ሲበቀል የተሰኘ የረጅም ልቦለድ መጽሐፍ የተወሰደ ነው የሚል አቤቱታ ነው። አቤቱታውን ያሰሙት ደራሲ አትንኩት ሁልጌታ ይባላሉ። እስቲ ይህንን ነገር ይንገሩኝ። ፍርድ ቤት ውስጥ በመጨረሻ ምን አለ? የ10 ሚሊዮን በምን ተጠናቀቀ? በጣም አስቂኝ ክስ ነው። በጣም የሚያስቀው በሁለት ምክንያት ነው። አንዱ ለድርሰት ለፊልም ድርሰት ከ70 ሺህ ብር በላይ በማይከፈልበት ሀገር ላይ 10 ሚሊዮን ብር መጠየቅ ያስደነግጣል። ስላገኙ ከፊልም ገቢው 10 ሚሊዮን ይገባኛል ነው ያስደነግጣል። ሁለተኛው ራሱ
የክሳት ጀመመሩ ሁሉ ያስደነግጣል። መጽሐፉ እውነት ነው ተጽፏል። እኔ ከዛ በፊት መፈጠሩንም አላቅም፣ መጽሐፍ መኖሩንም አላቅም። ይሄ ድርሰት የኔም አይደለም ሲጀመር። ሶስት ማዕዘን ቁጥር አንድና ቁጥር ሁለትን አንድ ላይ ነው የጻፍኩት። ይሄ ልጅ የከሰሰው ገና ሶስት ማዕዘን ቁጥር አንድ ላይ ነው። ሶስት ማዕዘን ቁጥር አንድ የኢትዮጵያውያን ሁሉ ስደት ታሪክ ነው፣ የኔም አይደለም ሲጀመር። የእሱ አይደለም እንጂ የኔም አይደለም። ምንድን ነው የሆነው? እኔ ሲያትል አባዬ ስቬጋስን ሳሳይ አንድ ከጅማ የተሰደደ ልጅ፣ ጅማ ሎተሪ ይሸጥ የነበረ ልጅ ሲያትል አገኘሁት። ደነገጥኩ። እኔ ጅማ ያለው መሰለኝ እና በፍጹም ኔቨር ኢን ማይ ዋይልደስት ድሪም እሱን አሜሪካ አየዋለሁኝ ብዬ አልጠበቅኩም። እና እንደዚህ ብዬ ጠየቅኩት፣ እኔ ጅማ ያለሁት ወይስ አንተ ነህ አሜሪካ ያለው ብዬ ጠየቅኩት። ከዛ እንዴት እንደመጣ ነገረኝ። የሆኑ ሰዎች ሲያወሩ ሰምቼ ተከትያቸው በሱዳን አድርገን ወጥተን በሊቢያ አድርገን በበረሃ አድርገን እንደዚህ ሰዎች ሞተውብን እንደዚህ ተሰቃይተን ተጉላልተን ብሎ ሙሉ ታሪኩን ነገረኝ። በጣም ያሳዝናል። ይህንን ታሪክ እኔ ደግሞ የኢትዮ ኤርትራ ላቭ ስቶሪ እየጻፍኩኝ ነበር። ልክ እሱ ይህንን ሲነግረኝ የኢትዮ ኤርትራ ላቭ ስቶሪ እየሰራሁ ነበር፣ የሶስት ማዕዘን ቁጥር ሁለትም ማለት ነው። ስለዚህ ልክ እሱ ይህንን ታሪክ ሲነግረኝ የነዚህን የቃላብንና የዊንታን ትውውቅ በረሃ ላይ ለምን አላደርገውም ብዬ ወሰንኩኝ። እንዳለ የጻፍኩት ከፍቅረኛዎቹ ታሪክ በስተቀር ፊልም ውስጥ ያለው የፍቅር የሁለቱ ታሪክ የጀማልና የሰላም ተስፋ የምትጫወተው ካራክተር ቃላብና የዊንታ ታሪክ በስተቀር በሙሉ የበረሃው ጉዞ ልፋቱ፣ ሞቱ ያልጅ ነገር። እሱ ብቻ አይደለም፣ ከዛ በኋላ ሪሰርች ስናደርግ ማአት በቃ የበረሃ ታሪክ አለ። እንደውም ከሰማኋቸው ውስጥ ያላስገባኋቸው ይበዛሉ። በጣም አሰቃቂ በቃ ለማየት የሚከብዱ በኢትዮጵያውያን ወገኖቻችን ላይ የደረሱ በስደት ውስጥ ብዙ ችግሮች ነበሩ። ስለዚህ ሶስት ማዕዘን ቁጥር አንድ ላይ የምታዩ በሙሉ ከሰዎች የተሰበሰበ ታሪክ ነው። እኔም አልተሰደድኩም በዛ መንገድ፣ ልጽፈው አልችልም። ሰው ይሄ ነው ታሪኩ። ልጁ የከሰሰኝ የእሱ መጽሐፍ ደግሞ ከጎንደር ይነሳና ግብጽ ይደርስና ከባለታሪኮቹ ከዛ ግብጽ ላይ ይለያያሉ፣ ተመልሰው ጎንደር ይመለሳሉ፣ ያልቃል። ስለዚህ በረሃውን ወሰደብኝ ብሎ ነው የከሰሰኝ። ምንም ሌላ የክስ ጭብጥም የለውም። ስለዚህ ባለሙያዎች አይተው ከአዲስ አበባ ዩኒቨርሲቲ፣ ከኮፒራይት፣ ከፊልም ሰሪዎች ማህበር ጠቅላላ ባለሙያዎች እንዲመሰክሩ ተደርጎ ምንም ግንኙነት የለውም ተብሎ ለእኔ ተፈረደ ማለት ነው። ኦኬ። ስለዚህ እሱ ተገላግሏል። መጀመሪያ መሆን ያልነበረበት ነው። መልካም። ቅድም እንዳሉኝ በዚህ በሶስት ማዕዘን ስናነሳ የጠቅላይ ሚኒስትሩ በተወሰነ ድርሰት ውስጥ ገብተዋል። እኔም በእሳቸው ድርሰት ውስጥ እንዲሁ ገባ ነበር። አስተያየት የትኛው ነው የእሳቸው? ሰተቴ ሰተቴ የሚለው ዲራአዝ ብለው የጻፉት ሰተቴ የሚለው ከጀርባው ላይ እንደውም አስተያየት ሰጥቻለሁኝ። እኔ አስተያየትም ተጽፏል። በቃ እሱ ነው። በአንድ ወቅት በዚህ ሰተቴ በሚለው መጽሐፍ ላይ ተጠይቀው ነበረ። ከኋላ አስተያየት ጽፈው ስለነበረ ካልተሳሳት ጓዜ ወርቁ ናት ቃለ መጠይቅ ያደረገችሎት። በጭራሽ የጠቅላይ ሚኒስትሩ አይደለም፣ ዝም ብሎ ማቀው ሰው ነው ብለው ሽምጥጥ አድርገው ክደው ነበር። ለምን አመኑ? አላመንኩም፣ ያኔ አልካድኩም፣ አልናገርም ነው ያልኩት። ጠቅላይ ሚኒስትሩም አላልኩም። ሌላ ሰው ነው፣ አልናገርም። አንድ ሰው ነው። አዎ፣ አልናገርም። ምክንያቱም አልናገርም፣ አንድ ሰው እሳቸው አይደሉም። አንድ ሰው በብዕር ስም ድርሰት ከጻፈ በቃ ሊናገር አልፈለገም፣ ስሙን ማለት ነው። ሊከበርለት ይገባል። አሁንማ ወጣ እውነቱ፣ ከኔ በፊት ኦልሬዲ ተነገረ። ስለዚህ እሳቸውም አብረን ሰርተን ፊልም ላይ ሰርተናል ብለው ተናገሩ። እኔ ያኔ አዜብ ስታናግረኝ የኔ ስም ከእሳቸው ጋር እንዲያያዝ በፍጹም አልፈልግም ነበር። እሳቸው ስለመጻፋቸው እስካሁን አላነሱም ብዬ። አይ ኦልሬዲ እሳቸውም በስጦታ እየሰጡ ነው መጻፋቸውን። ኦልሬዲ አሁን ሚዲያ ላይም እየተነገረ ነው። ሚዲያ ላይ ነው የተናገረው እሳቸው መጻፋቸው ዲራስ በሚል ስም በተለያየ ሚዲያ። አሁን ሚስጥርነቱ ቀርቷል። እሳቸውም ተናገሩት፣ ሌላም ሰው ተናገረው፣ ሚስጥርነቱ ቀርቷል አሁን መጻፉ። ለማንኛውም ግን እኔ እሳቸውን ፕሮቴክት ለማድረግ ብቻ ሳይሆን ራሴንም ፕሮቴክት ለማድረግ ከጠቅላይ ሚኒስትሩ ጋር ስሜ እንዲነሳ በፍጹም አልፈልግም ነበር። አሁን የደረሰውን ችግር ከመፍራት ከመሸሽ ማለት ነው። በፍጹም እኔ ምንም በጣም ብሪፍ የሆነ እውቅያን ያለን ሰዎች ግን ሚስኮንሲቭ ሊያደርጉት ስለሚችሉ ሽሽት ነው መናገር ያልፈለግኩት የነበረው። አሁን ያው በግልጽ እሳቸውም ተሳስተው ሳይሆን አይቀርም።
ቴዎድሮስ ብለው ስላነሱ እንግዲህ በግልጽ ወዳጅነታችሁ ወዳጅ አይደለንም። አሁንም እሱ በጣም ይገርምሻል። አሁን አንድ ስልኬን የዘጋውበት ምክንያት ሰው ይደውልልኝ። እሺ ለስራ ፈልገንም ነበር ቴዲ። እሺ መጣለሁ ይዳሉ ስራ አገኘው የስራ ጠፍቷል። አንድ ሰው በጠፋ ጊዜ ለስራ ሲደውልልሽ ደስ ብሎሽ ነው የምትሄጂው። ከስቴጂ እንደዚህ አይነት ፕሮጀክት ይዘን እንዲህ በቃል ሀገር የሚጠቅም ምናምን እሺ እሳቸው ጋር አቅርበንና እንደዚህ ፕሊስ ሌላ ቦታ የራስሽን ጉዳይ ለማስፈጸም ስትሄጂ ወይ በጣም ያከብሩሻል፣ በፍጹም የማታውቂው ድሮ ያለመድሽው አይነት ክብር ይሰጡሻል፣ ወይ በጥላቻ ያዩሻል። በቃ ሀስል ማድረግም አልተቻለም። ድሮ የለመድነው ይሄ ጉዳይ ማስፈጸም የራሳችንን ስራ መስራት በፍጹም አልቻልኩም። በጣም አርቲፊሻል ሆነ ሁሉ ነገር። ስለዚህ ቴዎድሮስ ተሾመ ጠፋ በቃ። በፍጹም ግን ባልሆነ ሚስ አንደርስታንዲንግ እኔ አላቃቸውም፣ አግኝቻቸው አላቅም። እሳቸው የሀገር መሪ ናቸው፣ እኔ አንድ ተራ ፊልም ሰሪ ነኝ። ምንም የሚያገናኘንም ነገር የለም። ለማግኘትም ሞክሬ አላቅም፣ የሚያስፈልገኝም አይመስለኝም ማግኘት። እኔ የራሴ ኑሮ ምኖር ሰው ነው። ምናልባት ቢያገኙት ወንጀሉ ምንድን ነው? ጓደኛ ወዳጅ ነበሩ? ወዳጅ አልነበርንም። አሁን ለምሳሌ ማን ነው የደረሰ አይደለም፣ ሰለሞን ነው። ፊልም ደረጃ ከደረሰ መቼስ ቤተሰቦቻቸውን ወዳጆቸው እንዳያገኝ አገር መሪም ቢሆኑ እንዳያገኙ የሚያደርግ ህግ አይደለም። ይኸውልሽ አንደኛ እኔ በትንሹም ቢሆን ሰው ያቀኛል። በራሴ መንገድ ሰው የራሴ አንድ የሰራሁት ስብዕና አለ። ስለዚህ መቀጠል የምፈልገው በዛ ነው እንጂ በሆነ ባለስልጣን ወዳጅነት መታየት አልፈልግም። አንደኛ። ሁለተኛ እሳቸው እኔ ብቻ ሳልሆን አርት ይወዳሉ። የሌሎች ለምሳሌ ሰለሞን ይሄ ቲክቶክ የሚያዘጋጀው ልጅ መጽሐፍ ላይ አስተያየት ሰጥተዋል። እሳቸው ጓደኛቸው ነው ማለት ነው አይደለም፣ ግን መጽሐፉን አንብበው አስተያየት ሰጥተዋል። ሰው በአርት ያደንቃሉ ማለት ነው እኚህ ሰው። ስለዚህ የአርት ነገር ካገኙ አስተያየት ይሰጣሉ፣ ያልፋሉ። በዚህ እንትን ውስጥ ብዙ ሰው ያውቃሉ ማለት ነው። እኔ ከሚያውቋቸው 1,000,000,000 ሰዎች ውስጥ አንዱ ነኝ ማለት ነው። እጃቸውን ያሳረፉባቸው ሞቲቬት ካደረጓቸው ብዙ ሰዎች ውስጥ አንዱ ነኝ ማለት ነው እንጂ የተለየ ግንኙነት የለኝም። ስለዚህ ግንኙነት የለ ጭራሽ። መጀመሪያም ይህን ያህል ተጋኖ የሚወራ ነገር አልነበረም። ሰው በተሳሳተ መንገድ ነው ፐርሲቭ ያደረገው። እና ይህን ቴሌቪዥን የምታዩ ባካችሁ ለአማላጅነትም አትምጡ። እኔ ግንኙነትም የለኝም። በቴዎድሮስ ተሾመ ብቻ ብንገናኝ ደስ ይለኛል። አመሰግናለሁ። አመሰግናለሁ።